ያ እንግዲህ መግቢያ ላይ ስለ እንደነበረው ይሄ ጦርነት እኩልነትን በሚፈልግና በማይፈልጉ ኃይሎች መካከል ነው የሚደረገው። ህዋት እስካሁን 30 ዓመት ኢትዮጵያ ሲገዛ አንዱን በህረሰብ ባንዱ ላይ ያስነሳ አንዱን በህረሰብ ገና ወደ ሰው ደረጃ ያልደረሰ ያለ የመደበ አንዱ ኢቭን በመንግስት መዋቅር ውስጥ እኮ ደረጃ ነበራቸው የተወሰነው በህረሰብ አጋር ነው ገና የፖለቲካል ኮሚኒቲ እንት ላይ ያልደረሰም ብሎ ያስባል የተወሰነው ደግሞ ዋና በህረሰብ ያለ ይከፋፈል የነበረ ነውና በዚህ መካከል ኢቭን በየጉባኤዎቻቸው የብሔረሰቡ ፓርቲዎች ጉባኤ ሲያካሂዱ አንድ አንድ የትግራይ ሰው እየተገኘ እንትን ይለበ ኢቭን ስራ አስፈጻሚ ሲሰበሰብ አለ ማለት የብሔረሰቦቹ ስራ አስፈጻሚ በሚሰበሰቡበት ጊዜ ስራ አስፈጻሚ ላይ ሳይቀር ሰዎችን ያስቀምጥ ነበር ህዋት ስራ አስፈጻሚ ሲሰበሰብ ቁጭ ብሎ በዚህ የተነሳ ህዋት እንዲሰማ ሲባል ብቻ በአማርኛ የራሳቸውን ቋንቋ እየተው በአማርኛና በሌላ ቋንቋ ሁሉ ይሰበሰቡ የነበረበት ሁኔታ ነው የነበረው ያጋጣሚ አሁን ኢትዮጵያ ህዝብ ይሄን እንዲረዳ አድርጓታል ይሄ ህዋት የሚባል ቡድን ለ30 አመት ኢትዮጵያኖችን የመዘበረና የገደለ ቡድን ባንድ በኩል ቆማል ጥቂት ጄሊና ባንዳዎች አሉት እነሱ ሲገባም ይባሉ አይደሉም ምላስ ብቻ ነው ያላቸው እንጂ ተለየ ምንም ገዛም ያረጉለት አይደሉም ሶ ይሄ ጦርነት ምን ትሩፋት አመጣ መሰለ ኢትዮጵያኖች ባንድ በኩል እንዲቆሙ ወይም የኢትዮጵያ ህዝብ በሙሉ በሚባል ደረጃ ባንድ በኩል እንዲቆም ህዋትና የህዋት ጄሊ ደግሞ ባንድ በኩል እንዲቆም አድርጎታል ብለን እናምናለን በኢትዮጵያውያን መካከል ሲዘሩ የነበረውን የዘርም በለው የተለያየ የፕሮፓጋንዳ እሱን ማክሸፍ ተችሏል እንግዲህ የሁሉም ክልሎች ልዩ ኃይሎች ዘምተዋል የሁሉም ክልል ነው የመከላከያ ሰራዊት ያዋጣ የሚልከው ለመከላከያ ሰራዊት ኢቭን ልጆቹን ከመላኩ በተጨማሪ ለመከላከያ ሰራዊት የተለያየ ሎጂስቲክስ የሚያቀርበው ሁሉም ክልል ነው ግንባር ድረስ ተገኝተው ያበረታታሉ የክልሎቹ አመራሮች ኢቭን እዛው ተመድበው የሚሰሩ በየየክልሉ ሰዎች አሉ በነገራችን ላይ በአንድ ኮማንድ ፖስት ስር ሆኖ ከዛ በኋላ የየክልሎቹ በውስጡ ያሉበት ኮማንድ ፖስት አለ ጎንደር ላይ ያን ታገኛለህ ደሴ ላይ ታገኛለህ አፋርም እንደዛው ማለት ነውና ኢትዮጵያኖችን በሙሉ ወደ አንድ ጎራ እንድንመጣና እንዲመጡ አድርጓል የሚል ትሩፋት አለው ከዛ ባለፈ ግን ለምንድን ነው በዚህ ደረጃ ማንንም ወጥጥ እየተነሳ እቺ ነገር ሲደፍራና ሲያቆረቁዛት የሚኖር የሚል ብስጭት በእያንዳንዱ ኢትዮጵያዊ ላይ እንዲያጭር አድርጓል ብዬ እኔ አምናለሁ ይሄ በርተን እንድንሰራ ጠንካራ እንድንሆን ማይደፈር ኮሚኒቲ እንድንገነባ ሰፊ ድል ፈጥሯል ብዬ ነው የማምነው ይሄ ቡድን በርግጠኝነት ባጭር ጊዜ ውስጥ መጥፋቱ አይቀርም የዚህ ቡድን መጥፋት በራሱ ሌላ ወጠጤ ተነስተው ኢትዮጵያን እንዳይረብሽና የህዋት ተለያየ ኤክስቴንሽኖች አሉትና እሱ ተነስቶ ኢትዮጵያኖችን እንዳይረብሽ እንዳያቆረቁዝ ሁሉ ትልቅ ትምህርት ይሆናል ብዬ ነው የማምነው ህዋት የክፋት ሁሉ ዋና ምንጭ ነው የዚህ ሁሉ ችግር ምናምን ጠንሳሽ ህዋት ነው በጣም ትልቁን ሸር የሚወስደው ምናልባት 80 እና 90% ሸር የሚወስደው ህዋት ነው ሶ የሱ መመታት ሌላው ስርዓት ይዞና በኢትዮጵያ ማቀፍ ውስጥ ስርዓት ይዞ እንዲኖር ያደርጋል የሚል መስላልን ከዚህ አንጻር በጣም ጥሩ ነው ብዬ ምናለውኝ ወደ አማራው ስንመጣ እንግዲህ አማራው በኢትዮጵያ ማቀፍ እንደመኖሩ በዚህ ማቀፍ ውስጥ እንደመኖሩ መጠን ኢትዮጵያ በመተጠቀመው ነገር ሁሉ አብሮ ይተከማል ነገር ግን ደግሞ እንደገና እንደ ክልል ከወሰር ነው ይሄ ቡድን ያው የሁሉም ጣላት ነው ኖርማሊ በተፈጥሮ ግን መከፋፈል ስለሚፈልግ ያማራው ለግሉ ያማራው ጣላት እንግዲህ ያማራው ጋር ነው ኬዝ ያለኝ ብሎ ነው የመጣው ሶ አማራው በብቃት እንዲደራጅ የተሻለ ብቁ ሆኖ እንዲገኝ በሁሉም ዘርፍ ማለት ነው በውትድርናው በፖለቲካው በኢኮኖሚው የተሻለ ሆኖ እንዲገኝ ብስጭት ውስጥ ገብቶ ማካል ተበሳጨህ በነገራችን ላይ ለውጥ ልታመጣ ትችልም በጨለማ ካል ተበሳጨህ እናን ፖል ልፈጥረው አትችልም ጨለማው የሚመች ከሆነ ማለት ነው ስለዚህ አማራው ከዛ ተነስተው የተሻለ ጠንካራ ኮሚኒቲ እንዲሆን እድል ይፈጥርለታል ብዬ አምናለሁ ወይ ከቦናነት ግን ህዋት አማራውን ከበሊለው በየረሰ ሁሉ ለማስጠላት ሲሰራ የኖረውን የተሻለ ማለት ነው ሌሎች በየረሰዎች እንዲረዱት ዛው ውስጥ ሆነው እንዲያዩትና አማራው የሚፈልገው ጀስቲስ እንደሆነ ኩልነት እንደሆነ
ዛው ያሉት መከላከያ ሰራዊት አባላት የተለያየ ልዩ ኃይል አባላት ማለት ነው በየአካባቢ የመጡት እንዲገነዘቡና እንዲያዩ አድርጓቸዋል የሚል እምነት አለኝ። እነዚህ ሁሉ የዚህ ጦርነት ትሩፋቶች ነው የሚሆኑት በያስባለሁ። እሺ አመሰግናለሁ። ምናልባት ጦርነቱ ያው ቅድም እርሶ እንዳሉኝ እንግዲህ ባጭር ጊዜ ሊጠናቀቅ ይችላል ብለውኛል። ጦርነቱ ግን ሲጠናቀቅ የሆነ ቦታ ላይ መቋጫ ሲያገኝ ቀጣይ የኢትዮጵያ ፈተና ሊሆን ይችላል የሚሉት ነገር አለ? ምናልባት መፍትሄው እግረ መንገድ ደግሞ ብናነሳ። ኦኬ እንግዲህ ይሄ ጦርነት ባጭር ጊዜ ውስጥ ሊጠናቀቅ ይችላል። ቅድም እንዳልኩ ትግራይ አካባቢ ነው ችግር የሚፈጠረው። እንደ ህዝብ ስለቆሙ እዛ መንግስት በምትመሰረትበት ጊዜ እንኳ ችግር ሊያጋጥም ይችላል። ለምሳሌ ለዚህ ሁሉ ዋና ተጠያቂ ትግራይ ብልጽግና ተብሎ ተቋቋመ የነበረው ኃይል ነው። አንዱም አልተጠየቀም በነገራችን ላይ እንዲያውም ፕሮሞት ነው የተደረጉት። እነዚህ ሰዎች መጠየቅ አለባቸው ብዬ ያምናለሁኝ። በኢትዮጵያ ህዝብ በጀት 100 ቢሊየን ብር ለትግራይ እንደገና መልሶ ግንባታ ተብሎ ተሰጥቷል። ይህን ግን እያስታጠቁ ለህወሓት ነው እንዲገባ ያደረጉት። ያስታጥቃሉ፣ ተንቢን ይገባል። ያሰለጥናሉ፣ ያስታጥቃሉ፣ ሂዶ ተንቢን ይገባል። ያ ነው ተመልሶ መጥቶ የኢትዮጵያ ህዝባዊ ሰራዊት ይወጋው። ሶ ከዚህ በኋላ ትግራይ ላይ አሸንፎ መንግስት እዛ የትግራይ ሊያስተዳድር የሚችል ስርዓት በሚያቆምበት ጊዜ በጣም ከፍተኛ የሆነ ክትትል የሚደረግበት መሆን መቻል አለበት። ተመልሶ ህወሓት እንደገና አንሰራርቶ መምጣት መቻል የለበትም። ይመታል፣ አብዛኛው ሰራዊቱ ተመቶበታል። በነገራችን ላይ በምርኮ በቁስለኛ በምንሆናም ተጎድቶበታል። አሁን ያለ የሌለውን ነው ዝም ብሎ ግብ ግብ ገጥሞ ያለው። ይሄ ረጅም ጊዜ ሊቆይ የሚችል አይደለም። ከፍተኛ የሆነ የቁስ ሰቀቀንና ከፍተኛ የሆነ ረሃብም አለበት። ይህን ተቋቁሞ ረጅም ጊዜ አይዋጋም። የሚያሳስበኝ ፖስት ዋር ይሄ ከተጠናቀቀ በኋላ እዚያ የሚመሰረተው አስተዳደር ግን ከፍተኛ የሆነ ክትትል ሊደረግበት የሚገባ መሆን መቻል አለበት እንጂ አስተዳደሩ ብለህ ዝም ብለህ ለቀምትቶ አይደለም። ምክንያቱም በአንድም የሆነ በሌላ ሚንስ ህወሓትን የሚቃወም ነው ብለህ የምታስበው ሰው እንኳን የህወሓት ደጋፊ ሆኖ ነው እያገኘ ነው ያለን እና እዚህ ላይ ሲሪየስሊ መታየት መቻል አለበት ብዬ አስባለሁ። ሌላው የኢትዮጵያ ፈተና በነገራችን ላይ ሱዳን ካጠገባችን ነው ያለችው። ሱዳን 45 ኪሎ ሜትር ወደ ኢትዮጵያ ሰርጋ ገብታ ገበሬዎችን አፈናቅላለች። ብዙ ኢንቨስትመንት መሰረተ ልማቶችን አውድማለች፣ ባለሀብቶችን ዘርፋለች፣ ከተማ እየደበደበች ነው። አሁንም ጦራን በከፍተኛ ሁኔታ መካና ፊት ጦሩን እያስጠጋች ነው። እሱ አንድ ፈተና ነው። የታላቁ የህዳሴ ግድብ ጋር በተያያዘ ከግብጽና ከዌስተርን ሀገራት ጋር ከፍተኛ የሆነ ፍጥጫ ውስጥ ነው ያለ ነው። እነዚህ ሁሉ ፈተና ሊሆኑ ይችላሉ። ነገር ግን ዋና የነዚህ ሁሉ ተላላኪ ህወሓት ስለሆነ የህወሓት መመታት ብዙ ነገሩን ያስተካክለዋል የሚል እምነት አለኝ። ቅድም እንዳልኩትም ሌላም ወጠጤ ተነስቶ ከዚህ በኋላ በወለጋም ሊሆን ይችላል፣ በአፋርም ሊሆን ይችላል፣ በጎንደርም ሊሆን ይችላል፣ በየትም ቦታ አንድ ወጠጤ ተነስቶ እንዳይበጠብጥ ግን ህወሓት ትልቅ ማስተማሪያ ይሆናል ብዬ ነው የማምነው። የህወሓት መመታት ህወሓት ስፖንሰር እያደረገ ህዝብ የሚያስበጠብጣቸው አካላት ስርዓት ይዘው እንዲኖሩ ያደርጋቸዋል የሚል እምነት አለኝ። የኢትዮጵያ ፈተና ሊሆን የሚችለው እንደው ቅድም እንዳልኩ ከዌስተርንስና ከግብጾችም ከሱዳኖችም ጋር ካለው በተጨማሪ እንዲሁም አሁን ከፍተኛ የሆነ መሰረተ ልማት ውድመት አጋጥሟል። ትምህርት ቤቶች፣ ሆስፒታሎች፣ ጤና ጣቢያዎች፣ የተለያየ መሰረተ ልማቶች፣ የግለሰብ ቤቶች ሁሉ ወድመዋል። እነዚህን እንደገና ማደራጀትና እነዚህን እንደገና ወደ ኖርማል ላይፍ ማምጣት በጣም ከፍተኛ የሆነ ችግር ሆኖ ሊቀጥል ይችላል። አይ ቲንክ እንወጣዋለን፣ ግን ችግር የመሆን እድል ግን ይኖረዋል። አሁን በዚህ ጦርነት ብዙ ሰዎች ሀብታቸውን አጥተዋል፣ ብዙ ሰዎች ስራቸውን አጥተዋል፣ ቤት ንብረታቸውን ጥሎ ተሰደዋል። ና እነዚህን እንደገና የማደራጀትና እንደገና ወደ ኖርማል ላይፍ እንዲመጡ የማድረግ ስራ አንዱ ፈተና ሊሆን ነው የሚችለው። ይህንን ከወዲሁ መንግስት ከማህበረሰቡ ጋር ሆኖ ከወዲሁ ማለት ነው በየተለቀቁ ቀበሌዎች ከወዲሁ እሱን እያሰራ ካልመጣ በርደኑ ከፊልና መሸከም የማንችለው ደረጃ ላይ ሊደርስ ይችላል የሚል እምነት ይኖረኛል። ይሄ ነው የሚሆነው። እሺ፣ አመሰግናለሁ አቶ ጋሻው። ከዚህ የኢትዮጵያ ቀጣይ ፈተና በሚለው ላይ በርካታ ነገሩን እርስዎ አንስተውታል። አንዳንዶች ደግሞ እንደዚህ የሚሉ ሀሳቦችን ያነሳሉ። ለምሳሌ የጎበዝ አለቃዎች ሊበራከቱ ይችላሉ የሚል ነገር ይነሳል። የድል ሽሚያ ሌላ ችግር ነው የሚል ነገር ይነሳል። በተለይ ከዚህ የድል ሽሚያ ጋር ቅድም እርስዎ በትክክል እንደገለጹልኝ ሁለት ቡድን ነው እኩልነትን የሚወድና እኩልነትን የሚፈቅድና እኩልነትን የማይፈቅድ ቡድን ነው እየተጋጨ ያለው የሚል ነገር አንስተውልኛል። የኢትዮጵያ መከላከያ ሰራዊት ሲደመር የብሔር ብሔረሰብ ልዩ ኃይል ተዋጥቶ ከዚህ ቡድን ጋር እየገጠመ ነው ያለው።
ከሞቱም በጋራ ሞቷል ማለት ነው ካሸነፉም በጋራ አሸነፈዋል ማለት ነውና እነዚህን አይነት ነገሮችን ከመቀነስ አንፃር ይሄኛ ነው ይሄ እነሱ ነው ወደሚል አይነት ትርክት እንዳይገባ ሀገር በቀጣይነት ሰላማዊ ሊረጋጋት እንዲችል ካስፈልገ ምን መደረግ አለበት ይላሉ። አሁንት ነው በነገር ላይ ሽንፈት እኛ አሁን በጦር ግንባርም ላይ ስለነበርን ማለት ነው ስንሸነፍም አይቻለውኝ በጣም ሽንፈት በጣም አስቀያሚ ነገር ነው በነገር ላይ እንዲሁ ዝም ብለም ተታውቀውና ያያይህ አንተ ዘው በተጨባጭ ቦታው ላይ ነው ሆነና ሽንፈትን ስታጣጥመው በጣም ሽንፈት በጣም መራራ ጉዳይ ነው ሁለት ሶስት ጊዜ ያንን አይቻለውኝ እኔ አምስት ስድስት ጊዜ ደግሞ ስናሸነፍ አይቻለውኝ አሁን ማሸነፍ ስቴት ኦፍ ማይንድ ላይ ስለሆነ ያሸነፈን ነው በጣም በብዙ አውደ ውጊያዎች ማለት ነው እሱ በጣም ደስ ይላል በሽንፈት በሚኖር ጊዜ በሚገርም ሁኔታ እንትና ነው ብሊሚንጉ በጣም አስቸጋሪ ነው እንትና ነው ለዚህ ሽንፈት ይደረገን እንትና ነው አይ አይደለም እንትና ነው በጣም ከፍተኛ የሆነ እንትና ድል ካለ ግን ሁሉም እኔ ነው ይላል ድል ሁሉም ነው በቃ ሁሉም እኔ ግለሰቡ ምን ተዋጊውም ሌላው ማለት ነው ለዛ ድል የነበረውን አስተዋጽኦ በጣም በከፍተኛ ሁኔታ ይተርካል እና ያሸነፈን በየነን ቁጥር እንደዚህ አይነት የድል እንትኖች ሊኖሩ ይችላሉ ይያምናለሁኝ ያለምንም አቅማማት በዚህ ውጊያ ላይ ትልቁ ሸር ያለው ኢትዮጵያ መከላከያ ሰራዊት ነው ድሉም በከፍተኛው ሁኔታ ኢትዮጵያ መከላከያ ሰራዊት ድል ነው ይሄ ምንም እንትና ያስፈልገው ኢትዮጵያ መከላከያ ሰራዊት ድል እስከሆነ ድረስ ያንተ ሸር አለበት ይሄ ሸር አለበት ይሁሉም ሰው ሸር አለበት ይሄን መሻማት አስፈልጊ ነው ይያላምንም እኔ በኢትዮጵያ መከላከያ ሰራዊት ውስጥ ምናልባት የሆነች እንደ ትንሽ የድሮፕ ምናምን እንድትኖረኝ ትችላለች አንተ ሊኖርህ ይችላል ሌላውም ሊኖርህ ይችላል ኢንክሉዲንግ ጠቅላይ ሚኒስትሩ ማለት ነው የተወሰነ ድሮፕ ነው ያለ ሊኖርህ ነው የሚችለው ትልቁ ሸር የመከላከያ ሰራዊት ነው ከዛ በኋላ ያለው ህዝባዊ ሰራዊት አለ የተለያየ ክልል ልዩ ኃይሎች አሉ ፋኖ አለ ሚሊሻው አለ አርሶ አደሩ አለ ወጣቱ ሌላውም ማለት ነው ትልቁ ድል እንትን ግን የመከላከያ ሰራዊት ነው ይሄንን እኛ ባይናችን በብረቱ ያየነው ስለሆነ ማለት ነው ይህንን መሻማት አስፈልጊ ነው ይሄኔ አላምንም ድሉ የኢትዮጵያ መከላከያ ሰራዊት ድል ነው ሌሎቻችን እገዛ አድርገናል በጣም ከፍተኛ የሆነ እገዛ አድርገዋል ለምሳሌ ሰሞኑን ፋኖዎች መከላከያ ራሳቸው ይመሰክራሉ ሚገርም ስራ ነው የሰሩት ልዩ ኃይሉ ሚገርም ስራ ነው እየከደሉ ሁሉ ልዩ ኃይል የሚሰራው ሁሉም ማለት ነው ሚሊሻውም ሌላውም በጣም ሚገራርም ስራ ነው የሚሰራው ግን ይሄ ሁሉ ግን ተደምሮ ግን ኢትዮጵያ መከላከያ ሰራዊት አንደኛ በሎጂስቲክስም በምንም በጣም ከፍተኛ የሆነ ባቅምም የሚወዳደር አይደለም ከሌሎቹ ጋር ሶ እሱን የድል ሽሚ አስፈልጊ ነው ነው ብዬ አላምንም ትልቁ ድሉ ነው እንጂ እኔኛ አሸነፈው ተናሸነፈው የሚለው ብዙም እንትን የሚያደርግ አይደለም እንዳልከው የጎበዝ አለቃ የመፈጠር ድል ይኖረዋል ግን ቀድም እንዳልኩ የህዋት መሸነፍ ሌላው ስርዓት ይዞ እንዲኖር ያደርገዋል ይሄ ምንም እንትን የሌለው ጉዳይ ነው ህዋት የሚያሸንፍ ከሆነ ትልቅ ትምህርት መስጫና መከታጫ ነው በቃ ህዋት የሚያክል የተደራጀ ሌባ ለ30 አመት ሲዘርፍ የኖረ ኢትዮጵያን በከፍተኛ ሁኔታ ያጎሳቆለ በኢትዮጵያ ብር ነጮችን ገስቶ ኢትዮጵያ ላይ ዘመቻ የሚያሰራ ድርጅት ሲሸነፍ ሌላው እዚህ ግባም ይባል አይደለም በየመንደሩ የበጠብጥ የነበረው ሁሉ በራሱ ጊዜ ስርዓት ይዞ ይኖራል አንደኛ ለመበጥበጡ ከፍተኛ እጅ አለ ህዋት እጅ አለ ታይን የጡት አባቱን ያጣል ማለት ነው ሁለተኛ ደረጃ ደግሞ ህዋት ያልቻለውን የሚል እንትን ይኖራልና ህዋት ላይ የምናደርገው ርብርብ የኢትዮጵያን ቀጣይ ጣፈንታ ሁሉ የሚወስነው ምንለውኛ ለዚህ ነው እንደዛ ነው መሆን መቻል ያለበት ማልባት አካተው ደግሞ አንድ ጥያቄ እንዲመልሱልኝ ይቀደማውን በጣም ጤናማ በሆነ መንገድ መልሰውልኛል ለሱ ጥያቄ በጣም ነው አመሰግነው ድሉ የመከላከያ ነው ሌሎቹ ገዛ አድርጓል የሚል ነገር ነው በዚህ ቢደመደም ሰላም ይከተላል በሚገባ ምናልባት አንዳንድ ያፈተለኩ የሚወጡ አንዳንድ መረጃን በለው ወሬዎች አሉ። ምንድነው የመከላከያ ወይንም ያማራ ልዩ ኃይል ውስጥ እንዳይካተቱ በዚህ እዝ ውስጥ እንዳይካተቱ የሚፈልጉ ግን ለዚህ ተግባር ለዚህ ለህዋት ጦርነት ወጥተው አደባስ ገዝተው እንዲመለሱ በራሳቸው ግን አደረጃጀት ፈጥረው እንዲቀጥሉ የሚፈልግ የሆነ ቡድን አለ አማራ ክልል ውስጥ የሚል ነገር አለ። እሱ ደግሞ አማራ ክልል ውስጥ ነው በብዛት የሚንቀሳቀሱትና ይሄ ነገር ምን ያህል እውነት ነው ከሆነስ ምን መደረግ አለበት የሚለውን እናንሳ። በመጀመሪያ ደረጃ እንግዲህ አሁን ውጊያው ላይ የኢትዮጵያ መከላከያ ሰራዊት አለ የመጀመሪያውን የፍሮንት ግንባሩን እሱ ነው የሚወስደው። ሳይሆን ሌላው ኃይል ሁሉ በቀኝና በግራ አገዛ ነው የሚሰጠው። ይሄ ጦርነቱ ቦታ ላይ እየተደረገና የሆነ ያለ ነው። በቃ መከላከያ የተሻለ መሳሪያ አለው፣ የተሻለ ስልጣና ብቃት አለው፣ የተሻለ መረጃ ያገኛል። ለዚህ መከላከያ ዋናውን ግንባር ፍሮንቱን
ፊት ለፊት ያለውን ይዛል ግራና ቀኝ ደግሞ ሌላው ኃይል ያግዛል ይሄ አንተም ልዋጋ ብለህ ብትሄድ ምትገባበት ነው እኔም ብሄድ ሌላውን ቢመጣ ይሄንን መስመር ተከትሎ ነው የሚሄደው ባንድ እስር ነው ያለው በነገራችን ለኢትዮጵያ ህዝባዊ ሰራዊት ተብሎ ሁሉም የየክልሉም ልዩ ኃይል ፋኖም ሚሊሻውም የገበሬ ጦሩም ወጣቱም የታጠቀውም ያልታጠቀውም ባንድ እስር ነው ያለው ከዚህ እስ ውጭ ሆኖ ደረጃ ያለው ሚል ካለ ያው ህዋት ነው የሚሆነው ማለት ነው ከዚህ እስ ውጭ በሆነ ሁኔታ ውጊያም የለም አፍተሮ ዝም ብሎ ቴሌቪዥን ላይ ፌስቡክ ላይ ምናምን ከሆነ ውጊያ ዛሬ ሊደረግ ይችላል ውጊያው ያለው መሬት ላይ ያለው ሀቅ ግን ይሄን ነው የሚመስለው ኢትዮጵያ መከላከያ ሰራዊት ጄኔራሎች የሚመሩት ከዛ በኋላ የየልዩ ኃይሉ ደግሞ የየክልሉ ልዩ ኃይል ሞሮፍ አሁን አፋርና አማራ ክልል ስለሚደረግ በብዛት ያማርና ያፋር ልዩ ኃይል አማራሮች በጄኔራሎች ኮሎኔሎች አሉ አብሮ ከመከላከያ ጋር ድሮ መከላከያም የነበሩ ስለሆነ እየተነጋገሩ እየተመጋገቡ የሚመሩት ኃይል ነው ያለው እዛው ጮና ኃይል አለ በየኔ አላምንም የለም ዝም ብሎ አንድ አንድ ሶሻል ሚዲያ ላይና ቴሌቪዥን ላይ ምናምን ልታዩት ይችላል እሱቶ ወሬ ብቻ ነው አይዋጋም የሚዋጋ ከሆነ ጦር ግንባሩ አለ ጦር ግንባሩ ሂዶ መዋጋት ነው ከዛ ሂዶ በራሴ ነው ጦርነቱን መመረው እኔ ነኝ እንትን የሚለው ግን አያስኬድም አይሰራም የለም መሬትም ላይ ስለሌለ ማለት ነው መከላከያ ነው የሚያቀርብልህ ስንቅና ትጥቅ ያቀርብልሃል የራስን ከያስከ የራስን እንትን ትላለህ ለምሳሌ ጥይት ይጨርስ መከላከያ ያቀርብልሃል ከየት ታገኛለህ ገስታት ዋጋመችም እኮ ሶ እዙ ያንን ነው የሚመስለው የኢትዮጵያ ህዝባዊ ሰራዊት ተብሎ በአንድ እስር ነው ያለው መልካም ምናልባት እንግዲህ አሁን እርሶ ይሄን ሁሉ ነገር እየነገሩኝ ግን የሆነ ወቅት ላይ ደግሞ በመከላከያ ተከርተናል የሚሉ አይነት ወሬዎች ደግሞ ሲናፈሱ ነበር ይሄ ከምን የመነጨ ነበር ኦኬ በመከላከያ ተከርተናል የሚል ድምጽ ነው የሚሰማለው ምልህ እኔ አሁን እዛው መከላከያዎቹ ጋር ነው የቆየሁት ኦልሞስት ከሁለት ወር በላይ ማለት ነው መከላከያ ውስጥ እንደዚህ አይነት ነገር አላየሁም ቀደም እንዳልኩት ትልቁ ሸር ያለው መከላከያ ውስጥ ነው በሀገር ፍቅር ስሜት ውስጥ ነው የሚታገሉት እነዚህ ሰዎች ከድተውና ለምትላቸው ሰዎች ኮንደኛው ናቸው ከህዋት የበደለቻቸው ህዋት ረግጣ ይዛቸው የነበሩ ሰዎች ናቸው እና በትልቁ እኔና በሀገር ፍቅር ነው የሚዋጉት እኔ ይሄን ማስተዋል አልቻልኩም ምናልባት ጦር ግንባር የሌለ ሰው ዝም ብሎ በወሬ እንደዛ ሊያወራ ይችላል ሸሽቶ የመጣ ሰው ሊያወራ ይችላል በነገር ላይ ሸሽቶ የመጣ ሰው ሸሽቶ ጦርነቱን ፈርቶ ሸሽቶ የሚሄድ ከተለያየ ተዋጊ ማለት ነው ይሄ ክደት አለ አመራሩ እንዲህ ሲላረገ ነው እንደዛ ሲላረገ ነው መከላከያ እንዲያርጎ ይያለ ሊያወራ ይችላል እኔ ግን በፍጹም ይሄንን መዛ ማስተዋል አልቻልኩም ጦርነት ማሸነፍም ያለበት ጉዳይ ነው በነገራችን ለኢትዮጵያ መከላከያ ሰራዊት በህዋት ይሸነፋል ብዙ ቦታ ሲሸነፍ አይቻሉ ብዙ ቦታ ደግሞ ያሸንፋል ማለት ጦርነት ነው አንድ ሰዓት በሆነች የሰከንድ ስተት ልትሸነፍ ትችላለህ ደይን ለአንድ ቀን ለሁለት ቀን ተሸነፈ ግን ለሁለት ሶስት ቀን ደግሞ ድጋሚ ደግሞ እንደገና ተዋግተል ታሸነፍ ትችላለህ ኤሪያውን የተሸነፍንባቸውን ቦታዎች አሁን እያሸነፍን እየሄድን ነው ሶ ሲሸነፍ ተከድቻለሁ ሲያሸነፍ ደግሞ እኔም አለሁበት ምናምን አይሰራም የኢትዮጵያ መከላከያ ሰራዊት በየትኛውም ሁኔታ ውስጥ ሲሆን አብረህ መታገል እንጂ እሱ ብዙ የሚያስኬድ አይደለም ተከርተናል የሚለው እኔ ስህተት አለበት ብዬ ነው የማምነው ምክንያቱም እንግዲህ ማን ነው የሚከዳ አፍተር ኦል ማለት ነው መረጃ እየሰበሰበ የሚሰጠው እዛ ያለው አመራር ኦሬዲ የኛው ሰው ነው የምናውቀው ሰው ነው ስም መጥራት አስፈላጊ ስላልሆነ ነው ይሄን ምል ማለት ነው ሶ ተከርተናል መከላከያ ከርቶናል የሚለው በአብዛኛው የህዋት አፈቀላጤዎች የሚያወሩት ነው የጦሩን ሁኔታ ሄደው ያላዩ ናቸው ጦር ግንባር ላይ ሄደው ያላዩ ናቸው ጦርነቱ የተካሄደው ክረምት ላይ ነው እነት ለመናገር በዛ ምሽግ ውስጥ ውሃ ውስጥ ተዘፍቀ ሁለት ሶስት ቀን መቆየት ምግብ ሳታገኝ ወይም ንጹህ ውሃ ሳታገኝ እዛ የጎርፍ ውሃ እየጠጣህ አንድ ብስኩት በቀን እየቆረጠምክ ምናምን ሁለት ሶስት ቀን አንድ ምሽግ ውስጥ ሳትወጣ ጭቃ ውስጥ እና ውሃ ውስጥ በጣም ከፍተኛ የሆነ ቅዝቃዜ ባለበት ማነው የደባርቅና አካባቢው ደብረታቦርና ጋይንት አካባቢው እስከ ጋሸና በጣም ከፍተኛ የሆነ ቅዝቃዜ ያለበት ኤሪያ ነው በኢትዮጵያ በጣም ከፍተኛ ሃይላንድ ጋር የሚባለው አካባቢ ነውና በዚህ ውስጥ መቆየት ምናልባት አይደለም 2-3 ቀን 2-3 ደቂቃ መቆየት የማይችል ሰው ከተማ ቁጭ ብሎ ሶፋ ላይ ቁጭ ብሎ መከላከያ ከዳ ያለ ሊጽፍ ይችላል ሊያወራ ይችላል እሱ ብዙም ስሜት የሚሰጥ አይደለም አብዛኛው ሄ ቮይስ ግን የህዋት ቅጥረኞች ቮይስ ነው የህዋት ቅጥረኞችና በየከተማው ያስቀመጣቸው ወስላቶች የሚያወሩት ነው እንጂ በትክክል ኢትዮጵያ መከላከያ ሰራዊት የሚገልጽ አይደለም እኔ ይሄንን በሙሉ ኮንፊደንስ መከራከር ስለምችል ያየሁት ጉዳይ ስለሆነ ማለት ነው
እና ስተት ነው እጅግ በጣም አመሰግናለሁ አቶ ጋሻው ጥያቄን ጨርሻለሁ ማለት የሚፈልጉት ካለ እንደልስጦት አመሰግናለሁ እንግዲህ እኔም ጥሪ አድርጋችሁልኝ ባላገሩ እንግዳ አርጋችሁኝ ስለአወራን በጣም ደስ ብሎኛል ባላገሩ ቴሌቪዥን በኢትዮጵያዊነት ላይ እና አጠቃላይ በማህበረሰባችን ላይ የሚሰራው ስራ በጣም ትልቅ ስራ ነው ባይ ዘ ወይ አብርሃምን በጣም ታንክ ዩ ማለት ያስፈልጋል ከስጋባ ጀምሮ ያያዩት ነበር በጣም ደስ የሚል እኔ ያው ገጠር ነው ያደኩት ያስታውሱኛል ቤት ያ የሚመስል ነገር በብዛት አለው እና በጣም ታንክ ዩ ይሄ ባላገሩ አገጣሚ ባላገሩ አይድል የሚቀርጽበት ስቱዲዮ ነው ብዙ እንደነ ዳዊት ጽጌ አይነት ትልልቅ አርቲስቶችን ሙዚቀኞችን ያፈራ ቤት ነው አብርሃምንም እዚህ ያለውንም ሁሉንም ስቱዲዮ ባለሙያ ታንክ ዩ ማለት ፈልጋለሁ አመሰግናለሁ እሺ እጅግ በጣም አመሰግናለሁ የተከብራችሁ ተመልካቾቻችን ከአቶ ጋሻው ምርሻ የአብን የአደረጃጀት ጉዳዮች ኃላፊ ጋር አብሬያ ያሳለፍኩት ቆይታ የተከታተላችሁትን ይመስል ነበር ዘላለም ድርጅ ከመለየ ስቱዲዮ ባለሙያዎች ጋር አብረን ቆይታ አድርገናል ሳምንት ደግሞ በሌላ ርዕሰ ጉዳይ እንገናኛለን እስከ ሳምንት መልካም ሳምንት ይሁንላችሁ